እናስጥልን ተመልካቾቻችን ለብርሃን ቴሌቪዥን ሰብሎንግላ ሰፋኔን ከአዲስ አበባ ዛሬም ማዳዲስ ትኩስና ወቅታዊ የሀገር ቤት መረጃዎችን ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን ላይክ ሼር እና ሰብስክራይብ በማድረግ ደግሞ በርካታ መረጃዎችን እንዲያገኙ ተጋብዘዋል። ወደ መረጃዎቹ አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ አሸናፊ ሆና የወጣችበት ሰላማዊ ምርጫ እንዲሳካ ላደረጉ የፖለቲካ ፓርቲዎች ምስጋና አቀረቡ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ አሸናፊ ሆና የወጣችበት ሰላማዊ ምርጫ እንዲሳካ ላደረጉ የፖለቲካ ፓርቲዎች ምስጋና አቀረቡዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ከስድስተኛው ብሔራዊ ምርጫ አንድ ሳምንት በኋላ ዛሬ ጠዋት ከፖለቲካ ፓርቲ ኃላፊዎች ጋር ተገናኝቼ ኢትዮጵያ አሸናፊ ሆና የወጣችበት ሰላማዊ ምርጫ እንዲሳካ ላደረጉት አስተዋጽኦ ምስጋናዬን አቀርባለሁ ብለዋል። ኢትዮጵያ ሁለተኛውን የውሃ ሙሌት መርሃ ግብር ለመከወን የሚያዳግታት ምክንያት እንደሌለ በተደጋጋሚ ስትገልጽ ቆይታለች። ሱዳን የጸጥታው ምክር ቤት በግድቡ ዙሪያ እንዲሰበሰብ ባለፈው ሳምንት መጠየቋም ይታወሳል። ሱዳን እየተገነባ ያለውን ግዙፉን የታላቁ ህዳሴ ግድብን ሁለተኛ ዙር ሙሌት ለማከናወን ኢትዮጵያ ያቀረበችውን ሐሳብ ተቃወመች። ሮይተርስ ስማቸው እንዳይገለጽ የፈለጉ አንድ የሱዳን ከፍተኛ ባለስልጣን ጠቅሶ እንደዘገበው ኢትዮጵያ ሁለተኛውን ዙር የግድቡን ውሃ ሙሌት ለማካሄድ ያቀረበችው ሐሳብ ተጨባጭ ያልሆነና ጊዜ ለመግዛት እየቀረበ ነው። እንዲህ አይነቱ ሐሳብ በአፍሪካ ህብረት አደራዳሪዎች ጥላ ስር መጣና ሁሉም ሊሳተፉበት ይገባ እንደነበርም ነው ባለስልጣኑ የገለጹት። ሱዳን ባለፈው ሳምንት ኢትዮጵያ በጉባ ሸለቆ እየገነባችው ባለው ግድብና ተያያዥ ፕሮጀክቶች ጉዳይ ላይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንዲሰበሰብ መጠየቋ ይታወሳል። የሱዳን የውጭ ጉዳይ ሚኒስቴር ማርያም ሳዲቅ አልማህዲ የተመድ የጸጥታ ምክር ቤት ግድቡ በሚሊዮኖች በሚቆጠሩ ሰዎች ደህንነት ላይ የሚያሳድረው ተጽዕኖ ለመወያየት በተቻለ ፍጥነት ስብሰባ እንዲካሄድ ጥሪ ማቅረባቸው ሮይተርስ ዘግቦ ነበር። ይህ እንዲህ እንዳለ ኢትዮጵያ፣ ግብጽና ሱዳን ለጸጥታው ምክር ቤት ያቀረቡት ጥሪ ለአፍሪካ ህብረት ጥረት ዋጋ ያልሰጠ ያላከበረና ተቀባይነት የሌለ ነው ስትል ምላሽ ሰጥታ ነበር። የውጭ ጉዳይ ሚኒስትር ጥሪው የተጀመረውን አፍሪካ ህብረት መር ድርድር ወደ ጎን በመተው የቀረበ ነው ሲል ለምክር ቤቱ ፕሬዝዳንት ግልጽ ደብዳቤ ጽፏል። በደብዳቤው የሀገሪቱ አቋም ልክ እንደ ካሁኑ ቀደም ሁሉ የተቀናጀና የአፍሪካ ህብረት ጥረት ለማጣጣል የሚደረግ ብሎም በሶስት ሀገራት መካከል ያለውን መተማመን ይበልጥ የሚሸረሽር እንደሆነ ገልጾ ነበር። ኢትዮጵያ ባለፈው ዓመት ያከናወነችውን የመጀመሪያውን ውሃ ሙሌት ተከትሎ በዚህ ዓመት ሐምሌ ወር ላይ ለማካሄድ ያቀደችውን ሁለተኛ ዙር ውሃ ሙሌት ሊያስቆም የሚችል ምንም አይነት ምክንያት እንደሌለ ስትገልጽ ቆይታለች። ሁለተኛው ዙር የግድቡ ውሃ ሙሌት በዚህ ዓመት የክረምት ወራት ውስጥ ካልተከናወነ ከባድ ኪሳራን ሊያስከትልባት እንደሚችል የገለጸችው ኢትዮጵያ ድርድሩ እየተካሄደ ውሃ መሙላት ስራውን እንደምትቀጥል በተደጋጋሚ አሳውቃለች። ኢትዮጵያ፣ ሱዳንና ግብጽ ግንባታው ከተጀመረ 10 ዓመት በሞላው የታላቁ ህዳሴ ግድብ ዙሪያ ጥቅማቸውን ለማስከበር ድርድር ሲያደርጉ ቢቆዩም ሁሉን የሚያስማማ ውጤት ላይ ለመድረስ ሳይችሉ ቆይተዋል። ሱዳንና ግብጽ ቀደም ሲል በድርድሩ ላይ ሌሎች አካላት በአሸማጋይነት እንዲሳተፉ በተደጋጋሚ ኢትዮጵያ የተጀመረው ሂደት በአፍሪካ ህብረት በኩል መቋጫ እንዲያገኝ በመግፋት ሳትቀበለው ቀርታለች። ሱዳን የሁለተኛ ዙር የውሃ ሙሌት በተመለከተ መለሳለስ ማሳየቷና ጊዜያዊ ስምምነት እንዲደረግ ከጠየቀች በኋላ በጉዳዩ ላይ ፍላጎቷን ለማስጠበቅ ጠንካራ አቋም ከያዘችው ግብጽ በኩል እስካሁን የተሰማ ነገር የለም። የአፍሪካ ህብረትና አሜሪካ በተለያዩ ወቅቶች ሶስቱን ሀገራት ለማሸማገል ለተራዘመ ጊዜ ጥረት ሲያደርጉ የቆዩ ቢሆንም በየትኛውም ድርድር ሁሉንም ከሚያስማማ ውጤት ላይ መድረስ አልተቻለም።378 የምርጫ ክልሎች የምርጫ ውጤት አስረከቡ። ከየክልሎቹ የሚሰበሰቡ የምርጫ ድምጽ ውጤቶች ርክክብና ጉብኝት ተደረገ። ኢትዮጵያ ብሔራዊ ምርጫ ቦርድ ባዘጋጀው የመገናኛ ብዙሃን ጉብኝት አጠቃላይ ከየምርጫ ክልሎች ወደ ብሔራዊ ምርጫ ቦርድ የሚመጡ የምርጫ ውጤቶች ርክክብ ሂደትና በአሁን ሰዓት የውጤት አሰባሰብ ሂደቱ ተጎብኝቷል። በመረጃ ርክክቡም የሚጠበቁ መስፈርቶችን መሰረት በማድረግ ከየምርጫ ክልሎች በሚጠበቀው መልኩ መሆኑ እየተረጋገጠ ርክክብ ተደርጓል። 378 የምርጫ ክልሎችም የምርጫ ውጤት አስረክበው የማጣራት ስራ እየተሰራ መሆኑ ተዘግቧል። አቶ ጆሃር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ ዳንና አቶ ደጀኔ ጣፋ ለፌዴራል ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና ህገ መንግስታዊ ወንጀሎች ችሎት በጻፉት ደብዳቤ ከዛሬ ጀምሮ በፈቃዳቸው ችሎት ላይ ለመቅረብ እንደማይችሉ ገለጹ። በደብዳቤያቸው ላይ መንግስት ከፊቱ ይጠብቀው ከነበረው ምርጫ ጠንካራ ተፎካካሪ ፓርቲዎችን ከወዲሁ ለማስወገድ አስቀድሞ ወጥኖ በነበረው እቅድ መሰረት የአርቲስት ሃጫሉ ሁንዴሳን ግድያ በማሳበብ እስር ቤት ካጎረን አንድ ዓመት ሆኖናል ብለዋል። በዚህ ጊዜ ለሀገሪቱ የፍትህ ተቋም ክብር በመስጠት
ለመስጠት የቀረበብንን ክስ ህጋዊ በሆነ መንገድ ተከራክረን ንጽህናችንን ለማረጋገጥ በችሎት እየተገኘን በትግስትና በአሪያነት ባለው መልኩ ህግ አክባሪ ዜጎች መሆናችንን ለማስከበር ሞክረናል ብለዋል። ይህን ስናደርግ የነበረው በችሎቱ ለተሰየሙ ዳኞች፣ ለሚያጀቡን ፖሊሶችና ለምንገኝበት ማረሚያ ቤት ተገቢውን ክብር በመስጠት ሲሆን በመጨረሻም ፍርድ ቤቱ የሚሰጠውን ውሳኔ አስፈጻሚ የመንግስት አካል ተግባራዊ ያደርጋል በሚል ጽኑ እምነት ነበር ሲሉ ገልጸዋል። ነገር ግን በሂደቱ እንደተረዳነው ፍርድ ቤቶች የሚሰጡት ውሳኔ በህገ ወጥ መንገድ እየተጣሰ በነጻ የተሰናበቱ ዜጎች በመንግስት ኃይሎች እየተጠለፉ ወደ ሌላ እስር ቤት ሲወሰዱ አንዳንዴም ደብዛቸው ሲጠፋ ተመልክተናል ብለዋል። የነ ጀነራል ሰአረ መኮንን ገዳይ በእድሜ ልክ ስራት ተቀጣ። የነ ጀነራል ሰአረ መኮንን ገዳይ 10 አለቃ መሳፍን ጥጋቡ በእድሜ ልክ ጽኑ ስራት እንዲቀጣ ተወስኖበታል። አቃቤ ህግ በሞት እንዲቀጣ ጥያቄ አቅርቦ የነበረ ቢሆንም 4 የቅጣት ማቅለያ በማቅረቡ ቅጣቱ በእድሜ ልክ ስራት እንዲቀል ፍርድ ቤት ወስኗል። የፌደራሉ ከፍተኛ ፍርድ ቤት የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ነው የቅጣቱ ውሳኔውን ያስተላለፈው። 10 አለቃ መሳፍን ጥጋቡ በግንቦት 22/2011 ዓ.ም በጎንደር ከተማ በብርጋዴር ጀነራል አሳምነው ጽጌ ጋር በመገናኘት ተልኮ ተቀብሎ የቀድሞ ጠቅላይ ታማዦር ሹር ጀነራል ሰአረ መኮንንና ጓደኛቸውን ብርጋዴር ጀነራል ጋዚ አብራን በሽጉጥ ገሏል ተብሎ መከሰሱ ይታወቃል። ተመልካቾቻችን ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበር። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሐሳብ ካላችሁ እዚህ ስክሪኑ ላይ ወደ እናንተ በመናደርሰው አድራሻ ወደኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለህዝብ ጆሮ ሊደርስ ይገባል ለትሉት የምትፈልጓቸው ነገሮች ሁሉ ወደኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት አመታት በርካታ የኢትዮጵያ ህዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ህዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ህዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥንና እናንተ ሐሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለኛ ብቻ ለምታደርሱት ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን እናንተ ማብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ህዝብ ድምጽ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየለቱ ደግሞ ወደኛ ቤተሰብ ለመሆን ላይክ፣ ሼር እና ሰብስክራይብ በማድረግ ሐሳባችሁን እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑ እንፈልጋለን። መልካም ጊዜ ይሁንላችሁ በያላችሁበት።